የደብረ ጽዮን መንታ ምላስ ለማንም መግለጽ ይበኒረ የትግራይ ሎች ከኢትዮጵያ መንግስት ጋር ከ18 ወራት በላይ ሲያደርጉት የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታውቀዋል። በህወሓት ሊቀመንበርና በክልሉ ፕሬዝዳንት በደብረ ጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ ወጣው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ጥያቄዎች አላካተተም። ህወሓት ስለ ድርድሩ ሁለት አቋም የያዘ ሲሆን የፌዴራሉ መንግስት የድርድሩን ጉዳይ የሚከታተል ኮሚቴ አቋቁሟል። የትግራይ ክልል መንግስት ለዓለም አቀፉ ማህበረሰብ ለድርድር ዝግጁ መሆኑንና የኬንያው ፕሬዝዳንት አደራዳሪ እንዲሆኑ ፍላጎት እንዳለው ባሰራጨው ደብዳቤ የገለጠ ሲሆን ለክልሉ ህዝብ ግን ትግሉን ወደ መጨረሻው ምዕራፍ ለማሸጋገር ዝግጅት እየተደረገ መሆኑን አስታውቋል። የክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል ማክሰኞ ዕለት ለጋዜጠኞች በትግረኛ በሰጡት መግለጫ በቅርቡ በተለያዩ የክልሉ አካባቢዎች የተደረጉ ኮንፈረንሶች ትግሉ ወደ መጨረሻ ደረጃ እንዲደርስ ከመግባባት ላይ ተደርሷል ብለዋል። ከፌዴራል መንግስት ጋር እየተካሄደ ነው በሚባለው ውይይትና ድርድር ዙሪያ እስካሁን ድረስ ምንም አይነት ድርድር አልተካሄደም፣ ህዝባችን ከበባ ላይ ነው፣ እንዲሁም መሬታችን ተወሮ ባለበት ሁኔታ ወደ ድርድር የምንቀርብበት ሁኔታ የለም ሲሉ ደብረጽዮን አብራርተው ነበር። በአጠቃላይ ዋና ዓላማችን የትግራይን ህዝብ መብትና ጥቅም ማስከበር ሲሆን የትግራይ ሉዓላዊ ግዛት መከበር፣ ሪፈረንደም፣ የትግራይ ሰራዊት ሁኔታ፣ በትግራይ ላይ የዘር ማጥፋት የፈጸሙ ተጠያቂ እንዲሆኑ እናም ተገቢ ካሳ እንዲከፈል ማድረግ ለድርድር የማይቀርቡ ነጥቦች ናቸው ብለዋል። የኤርትራ ሰራዊት ከትግራይ መውጣት አለበት፣ ባልወጣበት ሁኔታ አንደራደርም ያሉት ፕሬዝዳንቱ በቅርብ ጊዜ በተለያዩ መገናኛ ብዙሃን የትግራይ መንግስት በምዕራብ ትግራይ ያለውን አቋም ቀይሯል፣ ተለሳልሷል የሚባለው ውሸት ነው ብለዋል። ይልቁንም የተያዙ መሬቶቻችን ለማስለቀቅ እየሰራን ነው ብለዋል። ደብረጽዮን ጨምረውም ውይይት አይኑር አላልንም፣ ነገር ግን አስቀድሜ የዘረዘርኳቸው ቅድመ ሁኔታዎች ሳይሟሉ ምን ነገር ይዘን ነው የምንወያየው ሲሉ ጠይቀዋል። በሌላ በኩል በራሳቸው በክልሉ ፕሬዝዳንት ተጽፎ ለዓለም አቀፉ ማህበረሰብ በተሰራጨ ደብዳቤ ላይ የትግራይ ክልል በአፍሪካ ህብረት በኩል የሚደረገውን ድርድር ለመቀጠል እንደሚቸገርና በአደራዳሪው በኦሊሴ ኦባሳንጆ ላይ የገለልተኛነት ጥያቄ አንስቷል። የአፍሪካ ህብረት ኮሚሽነርም በብርቱ ተችቷል። በምትኩም የኬንያው ፕሬዝዳንት ኡሁሩ ኬንያታ አደራዳሪ እንዲሆኑ እንደሚፈልግ የትግራይ ክልል መንግስት በደብዳቤው አስታውቋል። ኬንያታ ገለልተኛ መሆናቸውን ያስመሰከሩና እምነት የምንጥልባቸው መሪ ናቸው ያለው የትግራይ ክልል መንግስት አሜሪካ፣ የአውሮፓ ህብረት፣ የተባበሩት አረብ ኤምሬትስና የመንግስታቱ ድርጅት በድርድሩ እንዲሳተፉ ፍላጎት እንዳለው ዘርዝሯል። የታንዛኒያ መንግስት እያደረገ ያለውን የሰላም ጥረት ያመሰገነው የትግራይ ክልል የአፍሪካ ህብረት አባል ሀገር የሆነችው ኬንያ ከዚህ ቀደም ያደረገችውን የማደራደር ሙከራ በዝርዝር አላብራራም። ይህ የትግራይ ክልል ደብዳቤ በናይጄሪያው የቀድሞ ፕሬዝዳንት ኦባሳንጆ በአፍሪካ ህብረት በኩል ሲደረገ የነበረውን የድርድር ሙከራ ወደፊት ለመራመድ እንደሚያዳግተው ግልጽ አድርጓል። በአሁኑ ወቅት አካባቢው በቁጥጥር ስር የሚገኘው የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ጎንደር ውስጥ በተደረገ ህዝባዊ ስብሰባ ላይ የወልቃይትን አካባቢ በተመለከተ በተናገሩበት ጊዜ ለድርድር የማይቀርብ ቀይ መስመር ነው በማለት ተናግረው ነበር። በፌዴራሉ መንግስት በኩል ጠቅላይ ሚኒስትር አብይ አህመድ ትላንት ከህዝብ ተወካዮች ምክር ቤት አባላት በአገራዊ ወቅታዊ ጉዳዮች ዙሪያ ለቀረበላቸው ጥያቄዎች በሰጡት ምላሽና ማብራሪያ ለሰሜን ኢትዮጵያ ጦርነት አገርን ወክሎ የሚደራደር ብሔራዊ ኮሚቴ እንደተቋቋመ ገልጸው ነበር። ብሔራዊ የድርድር ኮሚቴውን የሚመሩት ምክትል ጠቅላይ ሚኒስትሩ እንደሆኑና ኮሚቴው በቅርቡ ለገዢው ፓርቲ ስራ አስፈጻሚ ኮሚቴ ምክረ ሐሳቡን እንደሚያቀርብና ያኔ ምክረ ሐሳቡ ለህዝቡ እንደሚገለጽ ተናግረው ነበር። አብይ ከህወሓት ጋር እስካሁን በየትም ሀገር ድርድር እንዳልተጀመረም ገልጸዋል። ስለ ጉዳዩ እንዲህ ብለው ነበር። የኛ መሻት በውጊያ የተገኘውን ድል በሰላም መድገም ነው። በውጊያ አትፈርስም ብለን ሀገር አስቀጥለናል። ኢትዮጵያ በልማት ጎዳና ላይ ነው ያለችው፣ ጥያቄ የለውም። ብዙ ፈተናዎች መቋቋም የሚችል ተቋም እየገነባች ነው፣ ጥያቄ የለውም። አይታችሁታል። ለልጆቻችን ቁርሾ አንተው፣ ጥላቻ አንተው፣ እኛ ዋጥ አድርገን ኢሞሽናችንን ወደ ሰላም እንሄድ። ምን ፈልገው ይህንን ነው።
ከቲፒኤልኤፍም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምፈልገው። ከማንም ጋር ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ ይሞተው፣ ወጣት ነው። ሊሰራ የሚችል ሰው ይሞተው፣ በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይህ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። እሱ ተረት ነው። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ ኢሹስ ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ ቲፒኤልኤፍ የሚል ወርድ አልተነሳም። እነሱን ኮንሰርናቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። ሌሎች ጉዳዮች ደግሞ ጊዜ አባከን የተባለ ይነገራል። እሱ ስህተት ነው። ክቡር ዶክተር ጫኔ ላነሱት ያው ናቸው። ላነሱት ጉዳይ ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር፣ ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም፣ ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ 1 2 3 4 ሲሟሉልኝ ንግግር ማድረግ ይችላለሁ። በዚያ ሳይድ ይሄ ይሄ እንዲሟላ ፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ እጄ ሶማሌ እጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ እና ብዙ ጊዜ ያው እኛ ስንናገር ስለ ስንዴ ሰው አያምንም። ዶክተር አኪና ዲሲና ሲናገሩ ሰው የሚያምነው ኢትዮጵያዊ እንደዚህ ነው የምናደርጋለን። በትዊተር ሲነገር ነው እንጂ የሚታመነው እኛ ስንል አይታመንም። የኢንትሪግ የኮንስፓይረሲ ፖለቲካ ልምምድ ስላለን ሁሉም በዛ ይታያል። እኛ ውጊያ አልደበቅንም እኮ ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን? ሰላም የሚደበቅ ነገር ነው እንዴ? ለውጊያውም እንኳ አልደበቅንም። ዝም ብሎ መሰቃየት አያስፈልግም። ጊዜው ሲደርስ እና ንግግር ሲጀመር እንናገራለን። እኛ ብዙ ነው እንትኑ አሉባልታው፣ ስሞታው፣ ሽኩቻው ምናምን ብዙ ነው። ያ እንደተጠበቀው ሆኖ ግን አማራ ሳያቅ ለተባለው ስህተት ነው። ቲፒኤልኤፍ የአማራ ጠላት ሳይሆን የኢትዮጵያ ጠላት ነው። የተዋጋውም ኢትዮጵያ ነው፣ የሞተው ኢትዮጵያ ነው። ይህ ዝም ብሎ ነገር ሰንጥቆ ለራስ መውሰድ ትክክል አይደለም። አማራ የሚደራደር ከሆነ አማራ ብቻ ይዋጋ። እዛ እየሞተ ያለው ኢትዮጵያዊ ነው፣ የሚደራደረውም ኢትዮጵያዊ ነው። ጠላቱም የኢትዮጵያ ነው። በአማራ የሚቆም አይደለም እኮ አማራን ቆርጥሞ ኦሮሞን ቆርጥሞ የሚቆም አይደለም። ከጨረሰን ይቀጥላል ወደ ሌላ ጎረቤት ሀገር እና ለብቻ የተሰራ ስራ የለም፣ የብቻ ጠላት የለም። በጋራ እንሰራዋለን። አጋጣሚ ሆኖ በዚህ ፕላን ባይሆንም አቶ ደመቀ ናቸው ኮሚቴው የሚመሩት። ሌላ አማራ ፈልገን ካላመጣን በስተቀረ የአማራን ጥቅም እና ሁኔታ ይገነዘባሉ። ሌሎችም ሰዎች አሉበት፣ አማራ ተወላጆች ሆኖም ሌሎች ሰዎች አሉበት፣ አፋሮችም አሉበት፣ ሶማሌዎችም አሉበት። ኮሚቴ ውስጥ በጋራ እየሰሩ ነው። እኛ የምናስበው የኢትዮጵያ ችግር፣ የኢትዮጵያ እዳ፣ የኢትዮጵያ ፍዳ ነው። ኢትዮጵያውያን በጋራ እንቋቋመዋለን ብለን የምናስበው እና ነገሩን ዝም ብሎ ወደታች ማውረድ ጥሩ አይደለም። ባይ ዘ ወይ ለፖለቲካ ስንናገር እዛ ሰራዊቱ ጋር የሚያመጣውን ችግር ማሰብ ጥሩ ነው። እየሞተ ያለው በፀሐይ እየተቃጠለ ያለውን ሰው ምንም አያገባህም ካልነው አደገኛ ነው፣ በኋላ ችግር ያስከትላል እና በዛ አይ ማየት ጠቃሚ ይሆናል። የኢትዮጵያ መንግስት፣ የኢትዮጵያ ህዝብ ፍላጎት ግን አንድም ጥይት ኢትዮጵያ ውስጥ እንዳይተኩስ ነው።
ለጥይት የሚወጣው ዶላር ለመዳኝት ለግንባታ እንዲውል ማድረግ የኛም የህዝባችንን ፍላጎት ማን ነው ጦርነትን አለልክ የሚያስጮህ መዋጋት የማይችልው ስንዋጋ የለም ስንመለስ ተዋጉ ይለናል ብዙ በቃ ዓለም ላይ የሚሰሙት አሁን ይትን ተቀምጦ በያገሩ ውጊያ ውጊያ ይላል ውጊያ ሰፈር ሳይደርስ ማለት ውጊያ እኛ አንወድም በጣም ነው ውጊያ የምንጠላው እኔ በ14 አመት ነው ክላሽ የተሸከምኩት አቀዋለሁ እና አልፈልገው ማየት አልፈልግም ብዙ ሲበላ ይቻለው ውጊያ ጓደኛ ይበላ ወንድም ይበላ አደገኛ በሽታ ነው የሚያደርግልኛል ውጊያ ለማት ነው ፈልግ ማን ነው ውጊያ የሚወደው ውጊያን ማያቅ ሰው ብቻ ነው ውጊያ የሚፈልገው እና ሰላም እንፈልጋለን ማለታችን የተደበቀ ድርድር እናደርጋለን ማለታችን አይደለም የተደበቀ ድርድርም ኩፍሬ የለውም አሁን ተደራድረን ለምሳሌ መብራት ይገባላችኋል ብሎ መንግስት ቢወስን አሁን ሰሞኑን እንደሚወራው አይታየም እንዴ መብራት እኛ ላስገባ መቼም ስንት ሰው አለም ያስገባ መደብቅ እኮ አይቻለም እና ደብቆ ድርድር ደብቆ ምናም ይባል ነገር ብዙ ቦታ የለውም ግን ለሰላም እስከሆነ ድረስ እናንተ በርቱ አይዟችሁ ሞክሩ አቅማችሁ እስከቻለ ድረስ ሰላም አምጡ ነው ማለት ያለባችሁ ትክክለኛውም የፓርላማ ጋይዳንስ መሆን ያለበት ወደ ሰላም ሂዱ ኢኮኖሚ የለንም ብዙ ደሃ አለ ኢንፍሌሽን አለ የሚባል ምክር ቢሆን ይበልጥ ጠቃሚ ይመስለኛል